በስምብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉ ከሰባቱ መናፍስት ከታመነው ምስክር ከሙታኑም በኩር የምድር ነገስታት ገዢ ከሆነ ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለወላችን ይሁን ለወደደን ከኃጢአታችን ሁሉ በደሙላአጠበን መንግስትም ለአባቱ ለአምላኩም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን በጌታ ፍጹም ሰላም እንደምን ቆያችሁ እንደምን እንደምናረፈዳችው አሜን የረዳን ጸጋውን ያበዛልን በፊቱ ሆነን እንድናመልከውና እንድናመሰግነው ይህንን በጎ እድል እግዚአብሔር በድሜያችን ላይ ስለጨመረልን ስለማይነገር በጎነቱ አምላካችን እግዚአብሔር ስሙ ለዘላለም በኢየሱስ ክርስቶስ ስም የተባረከ ይሁን በድጋሚ ስለዚህ ጊዜ እግዚአብሔር የተባረከ ይሁን መቼም ከሚወደዱና ከሚናፈቁ ጊዜዎች አንዱ ከእግዚአብሔር ጋር የምናሳልፈው ጊዜ ነው እሱን ማምለክ ስሙን መስማት ቃሉን ከፍ ከፍ ማድረግ በቃሉን ማረፍ እጅግ ደስ የሚል ነገር ነው ስለዚህ እግዚአብሔር ይህንን እድል ተጨማሪ አድርጎ ሰጥቶናል ስለማይነገር በጎነቱ እግዚአብሔር የተባረከ ይሁን አሁንም እግዚአብሔር በአስለመደን ጸጋ በቃሉ ይናገረናል እግዚአብሔር ስለ ቃሉ የተባረከ ይሁን ዛሬ የማካፍላችው በልቤ ያለው የእግዚአብሔር ቃል ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ በሁለተኛው ጢሞቴዎስ ማለት ነው ምዕራፍ ሶስት ከቁጥር አንድ እስከ መጨረሻ ያለውን ይሆናል እሱን በጌታ ስም አነባለሁ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክተኞች ትቤተኞች ተሳዳቢዎች ለዋላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሐሜተኞች ራሳቸውን የማይገዙ ጫካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትቢት የተነፉ ከእግዚአብሔር ይልቅ ተርላን የሚወዱ ይሆናሉ የአምልኮት መልካላቸው ኃይሉን ግን ክደዋል ከነዚህ ደግሞ ራቅ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚባርኩ ከነዚህ ዘንድ ናቸውና እያኔስና እያንበሬስም እያን በሬ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እውነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ ዳሩ ግን የነዛ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸው አንተ ግን ትምህርቴን፣ አካሄዴን ሀሳቤን፣ እምነቴን፣ ትግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ በአንጾኪያና በኢቆኔዮን በልስጥራም የሆነብኝን የታገስኩትን ስደቴን ታውቃለህ ጌታ ከሁሉ አዳነኝ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነገር ግን ከክፎች ሰዎች አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ አንተ ግን በተማርክበትና በተረዳበት ነገር ጸንተ ኑር ከማን እንደ ተማርከው ታውቃለህና ከህፃንነትም ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻፍትን አውቃልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽርቅም ላለው ምክር ደግሞ ይጠቅማል እግዚአብሔር እንዲያስትምረን አጭር ጸሎት እንጸልይ በዘመናት የሸመገልክ ከዘላለም እስከ ዘላለም በህይወት የምትኖር አባታችን እግዚአብሔር ክብር ምስጋና ላንተ ይሁን በመክረህ ግሩምነ እግዚአብሔር ሆይ ክብር ላንተ ይሁን የሚሰራ ቃል ያለ ዳግም የሚወልድ ቃል ያለ ህይወት የሚሰጥ ቃል ያለ ትንሳኤ የሚሰጥ ቃል ያለህ አምላካችን እግዚአብሔር ሰለቃል ክብር ላንተ ይሁን አሁንም ጌታ እግዚአብሔር ቅዱስ ቃልህን በመካከላችን ስለምታከብር ቃልንም ጌታ እግዚአብሔር በመካከላችን ገልጠ ስለምታስትምረን ክብር ላንተ ይሁን አሁንም በስጋ ጆሮችን ሳይሆን በውስጣችን ጆሮ እንድንሰማ ቅዱስ መንፈስህ በነገር ሁሉ ይርዳን አባታችን አስተምረን ገስጠን፣ ምከረን ዝለፈን ወደ መረዳት ባለጠግደት ሁሉ አሳድገን እግዚአብሔር ወይ እንስማ ሰምተንም በአንተ እንረፍ አባታችን ይህን ስለምታደርግ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን እግዚአብሔር የተባረከ ይሁን አሁን ያነበብነው የእግዚአብሔር ቃል ሐዋርያው ጳውሎስ በሞት ዋዜማ አካባቢ ሆኖ እጅግ ለሚወደውና እጅግ ለሚያከብረው በወንጌልም ለወለደው ለጢሞቴዎስ የጻፈለት መልእክት ነው አዋርያው ጳውሎስ ለዚህ ወንጌላዊ ለዚህ አገልጋይ ሁለት መልእክታት እንጽፏል እንደምታውቁት የመጀመሪያው መልእክት ከአንደኛው የመጀመሪያው መልእክት ከዚኛው መልእክት መጀመሪያ ላይ እናገኘዋለን ሁለተኛውን መልእክት ደግሞ ከመጀመሪያ ከጻፈለት መልእክት በኋላ የምናገኘው መልእክት ነው እንግዲህ ይሄ መልእክት በሚጻፍበት ጊዜ እንዳልኳቸው ቅድም ሐዋርያው ጳውሎስ በሞት ዋዜማ ላይ ሆኖ የጻፈው መልእክት ነው የእግዚአብሔር ሐዋርያ የሆነው ጳውሎስ በወንጌል ምክንያት እንደታሰረውላችሁም ታውቃላችሁ ከዛም በኋላ ሁለት ዓመት ና ከዛም በላይ በሚወስድ ጊዜ የቁም እስረኛ ሆኖ የእግዚአብሔርን ቃል እየተዘዋዘረ ያገለግል የነበረበት ሁኔታ አለ በኋላ ላይ ግን ጳውሎስ ተይዞ ዘብጥያ በመውረድና ከዛም ባሻገር የሞት ፍርድ ተፈርዶበት ሞቱን እየተጠባበቀ ባለበት ሰዓት ነው ይህንን ሁለተኛው መልእክት የጻፈው እና ይህንን መልእክት በሚጽፍበት ጊዜ በሐዋርያው ልብ ውስጥ አንዳንድ የከበዱ ነገሮች አሉ በሚታየው በውጭ ዓለም ያለው ነገር ከዛም ባሻገር ደግሞ በክርስትና ውስጥ ያለው አንዳንድ ነገር የጳውሎስን ልብ ይዘውታል እና አስፈሪ ነገሮች እየታዩት ነው ሐዋርያውን ስለዚህ እነዚህ ነገሮች ለዚህ ወንጌላዊ ሐዋርያው ጳውሎስ በመግለጥ እናም ደግሞ ወገቡን ታጥቆ የእግዚአብሔርን የወንጌል ሥራ እንዲያስቀጥል የጻፈለት መልእክት ነው ሁለተኛ ጢሞቴዎስ ቅድም እንዳልኳችሁ የመጀመሪያው ጢሞቴዎስ ወገቡን በመታጠቅ የእግዚአብሔርን የወንጌል ሥራ እንዲያስቀጥል እንዲበረታ በክርስቶስና በእስረኛው በጳውሎስም እንዳያፍር ይህንን መልእክት ጽፏል መራፍ አንድ ላይ ነግሮናል በእኔ እስረኛው ደግሞም በክርስቶስ ኢየሱስ አትፈር የወንጌል ሰባኪነትን ስራ ፈጽም በርታ እያለው ሲነግረው እናያለን ምክንያቱም ሐዋርያው ከዚህ በኋላ በሕይወት አይገኝም አገልጋዮች ቢታሰሩ ቃሉ አይታሰርም እግዚአብሔር የእሱ በሆኑ ሠራተኞች በኩል አገልግሎቱን ያስቀጥላል ስለዚህ ጳውሎስ ጢሞቴዎስን ወገብን ታጠቅ ይለዋል ሁለተኛ ሐዋርያው የጻፈበት መልእክት እና ቅድም ያነበብ ነው መጨረሻው ዘመን እንዲያውቅ ነው የጻፈለት መጨረሻው ዘመን ሊሆን ስላለው በመጨረሻው ዘመን ስለሚገለጠው ስለሚታየው ነገር እንዲያውቅ ከዛም ባሻገር ደግሞ እርምጃም ጭምር እንዲወስ ሐዋርያው ጽፎለታል ቅድም እንዳልኳችሁ በሚታየው ዓለም ደሞን በክርስትና ውስጥ የሚታዩ ሊታዩም የሚችሉ አንዳንድ ነገሮች ይኖራሉ ይህንን ማወቅ አለበት ይሄ እግዚአብሔር አገልጋይ ይህንንም በማወቅ ይህንን በመረዳት ማገልገል አለበት ምራፍ ሶስት ላይ ከዚህ ጋር የተያያዘውን ሐሳብ ነው የሚያነሳው በሌላ ቋንቋ ሁለተኛ ጢሞቴዎስ መጽሐፍ የትንቢት መጽሐፍም ልንለው እንችላለን በአዲስ ሲዳን መጽሐፍት ውስጥ የትንቢት መጽሐፍ ተብለው የሚጠሩና የሚነገርላቸው መጽሐፍት አሉ ከእነዚሁም አንዱ ሁለተኛው ጢሞቴዎስ ነው ምክንያቱም በመጨረሻው ዘመን ሊሆን ያለው ነገር ስለሚነግረን ማለት ነው እንደምናውቀው በመጨረሻው ዘመን ነገሮች ደስ አይሉም መልካቸውን እየቀየሩ ይሄዳሉ ይበላሻሉ ብዙ ነገሮች ይህንን የእግዚአብሔር ሰዎች የእግዚአብሔር ልጆች ማውቅና መረዳት አለባቸው ራሳቸው ለዛ ነገር እንዲያዘጋጁ ማለት ነው በእርግጥ ከሐዋርያው ጳውሎስም በፊት ጌታ ኢየሱስም ቀድሞ ነግሮናል ምዕራፍ 24 ማቴዎስ ወንጌል 24 ላይ በግልጥ ነው ይህንን የነገረን ዮሐንስም በመልእክቱም ነግሮናል በመጨረሻው ዘመን የክርስቶስ ተቃዋሚ መንፈስ እንደሚነሳ ይህንን እወቁ በማለት ሲናገር እናገኛለን ጴጥሮስም አንስቶልናል ሐዋርያውም እዚህ ጋር አጽኖ ሰጥቶ ይናገራል ስለዚህ በመጨረሻው ዘመን ነገሮች ደስ አይሉ ወይንም በመጨረሻው ዘመን የሚሆነው ነገር መለወጥ አንችልም ግን አንዳንድ ነገሮችን ልናደረግ እንችላለን ስለዚህ እነዚህ ነገሮች በሚሆኑበት ጊዜ በተለይ ቅድም እንዳልኳችሁ በክርስትና ውስጥ ወይም ደግሞ ክርስቲያን ተብሎ በሚጠራው ማህበረሰብ ውስጥ አንዳንድ ደስ የማይሉ ነገሮችን ልናይ እንችላለን እንደ እግዚአብሔር ቃል ማለት ነው ታዲያ እዚህን ጊዜ ልባችን በጣም ይሸበራል ልባችን በጣም ይጨነቃል አንዳንዴም የት የጄ ላምልክም ልትሉ ትችላላችሁ ምክንያቱም ቤተ ክርስቲያን ኃጢአተኞች የሚያርፉባት ቦታ ናት ክርስትና ጨለማ ለሆነው ዓለም ብርሃን ነው ተስፋ የሚሰጥ ነው ናአንዳንዴ የእግዚአብሔር ተብሎ በሚጠራው ማህበረሰብ ውስጥ እንደዚያ ነገሮችን ስታዩ በጣም ትደነግጣላችሁ ልባችሁ ይሸበራል በተለይ እግዚአብሔርን ለሚፈልጉ ክርስቶስን ከልብ ለሚወዱ ሰዎች በጣም ያስጨንቃል ታዲያ ሐዋርያው ይሄ አይጭነቃችሁ መፍትሄ አለው የሚል ሐሳብ ነው የሚነግረን ምዕራፍ ሶስት ላይ ማለት ነው እነዚህን ነው የምንመለከተው በመጀመሪያ እንዲያ ነገሮችን በምንመለከትክበት ጊዜ ሐዋርያው ለጢሞቴዎስ የሚነግረው ይህንን ነው በመጀመሪያ ይህንን እወቅ በማለት ነው የሚናገረው ማወቅ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ይለዋል ማወቅ ዘመኑ መልካም አይደለም ግን በዘመን መጨረሻ ላይ አስጨናቂ ዘመን ይመጣል የሚያሳርፍ አይደለም ደስ የሚል አይደለም በጣም ያስጨንቃል እና እንደሚያስጨንቅ ይህንን እወቅ ይለዋል ማወቅ ማወቅ ማለት እያነቃው ነው ማለት ነው ይህንን እወቅ ነው የሚለው ለምን አስጨናቂ የሆነ ስንል ቅድም ያነበብኩት ክፍል ውስጥ ስንመለከት ያነሳቸው አንዳንድ ሀሳቦች አሉ በተለይ አንዳንድ ባህርያት ከቁጥር ሁለት እስከ ቁጥር ዘጠኝ ያለውን ስንመለከት ዘመኑ እንዴት አስጨናቂ እንደሆነ ለምን እንዳስጨነቀ ይናገራል ሰዎች ራሳቸውን የሚወዱ ይሆናሉ ትቢተኞች ተሳዳቢዎች እያለ ይዘረዝራቸዋል እነዚህ የዘረዝራቸው ባህሪያት በጣም በሚገርም ሁኔታ እግዚአብሔርን እናውቃለን በሚሉ ሰዎች ህይወት ውስጥ የሚገለጥ ነው ሩቅ አይደሉም እግዚአብሔርን አያውቁም ልንላቸው አንችልም ስሙን ይጠራሉ ቃሉን ይናገራሉ ለክርስትናውን ብዙ ሩቅ ላይመስሉ ይችላሉ ግን እነዚህ ሰዎች የተገለጡባቸው ባህርያት በጣም ያስጨንቃል በተለይ የሚወዷቸው ነገሮች አሉ የሚጠሏቸው ነገሮች አሉ ይሄ በጣም ያስጨንቃል ለምሳሌ የሚወዷቸው ነገሮች እንመልከት አንደኛ ገንዘብ ይወዳሉ ገንዘብ በጣም ይወዳሉ ማለት በቃ ገንዘብ ሁሉ ነገራቸው ነው ከገንዘብ ውጭ የሚታያቸው ነገር የለም ለገንዘብ ብለው ማንኛውም ነገር ያደርጋሉ ራሳቸውን ይወዳሉ ሰው ላይ ይችላሉ መስዋዕትነት ላይ ይችላሉ በቃ ሁሉ ነገር እኔ የሚል አመለካከት አላቸው ይሄም በጣም ያስደነግጣል ከዛም ባሻገር ተርላ ይወዳሉ ተርላ የሚወዱ ናቸው በሌላ ቋንቋ መስቀል የጣለ ህይወት ማለት ነው ዋጋ መክፈል አይፈልጉም ምቾታቸውን ይፈልጋሉ ክርስትና የሚያስከፍለውን ዋጋ መክፈል አይፈልጉም መስቀል መስቀል ማለት ምናልባት በእነሱ አመለካከት ኋላ የቀረ ትምህርት ባድርገው ሊያስቡ ይችላሉ ይህንን ጳውሎስ በፊልጵስስ መልእክቱ ምዕራብ ሶስት ላይ ነግሮናል መስቀልን የሚያስጥል ዓለማዊነትን የሚያለማምዱ የአሰት አስተማሪዎች ተነስተው ይህንን ነገር እንደሚያደርጉ ሐዋርያው በፊልጵስስ መልእክቱ ላይ ነግሮናል ናተር ላይ ወዳሉ ገንዘብ ይወዳሉ ከዛም ባሻገር ደግሞ ራሳቸውን ይወዳሉ ይሄ በማን ነው የሚገለጠው እግዚአብሔርን እናውቃለን በሚሉ ወይንም ቁጥር አምስት ላይ እንደተጻፈው የአምልኮ መልክ ያላቸው ኃይሉን ግን ክደዋል መልክ ያለው ክርስትና ማለት ነው በሌላ ቋንቋ ደግሞ ማይወዷቸው ነገሮች አሉ አንደኛ እግዚአብሔርን አይወዱም የእግዚአብሔርን ስም በአፋቸው ይጥሩ እንጂ እግዚአብሔርን አይወዱም ምክንያቱም ከእግዚአብሔር ይልቅ የዓለምን ተር ላይ ስላለ ማለት ነው እግዚአብሔር አይወዱም ወዱም ጌታ ና በአፋቸው ወደሃለው ሊሉት ይችላሉ በአንደበታቸው ስሙ ሊጠሩ ይችላሉ በሚታይ ሁኔታ ማለት ነው ግን ልባቸው ግን ከጌታ ነው። ጌታም በማቴዎስ ወንጌል ምዕራፍ 15 ላይ እንደነገረን ይህ ህዝብ በከንፈሩ ያመልከኛል ልቡ ግን ከእኔ በጣም የራቀ ነው እንዳለው ማለት ነው ሰዎች ልባቸው ከእግዚአብሔር ርቀው እግዚአብሔር ሊያመልኩ ይችላሉ ይህ አዲስ አይደለም ይኸው እያየን ነው ይሄ የመጨረሻው ዘመን ምልክት ነው በጣም ይገርመኛል ሌላ ቀጥሎ ምን አለ መልካም የሆነው ነገር አይወዱ እግዚአብሔር መልካም ያለውን ማለት ነው እንደ ቃሉ እግዚአብሔር መልካም ነው ያለውን ቃሉ መልካም ነው ያለውን እግዚአብሔር ያረጋገጠው ነገር አይወዱ በቃ ከእግዚአብሔር ተቃራኒ ናቸው ይሄ በጣም ያስደነግጣል ይሄንን እወቅ ነው አዲስ አይደለም በመጨረሻው ዘመን ይሄ ነው በእርግጥ ይሄ የመጨረሻው ዘመን ጌታችን ኢየሱስ ክርስቶስ እኛ ለማዳን ከመጣበት ዘመን ይጀምራል እና በክብር መጥቶ እኛን እስኪወስደን ድረስ ይሄ ዘመን ይጠቃለላል ስለዚህ በዚህ ዘመን መጨረሻ ይሄ ይሆናል ነው ምራፍ አራት ጋር ጎስት መጡ እኮ እነዚህ ሰዎች ህይወት የሚገኝበትን ትምህርት መስማት አይፈልጉም እንደ ገዛ ፈቃዳቸው ለራሳቸው አስተማሪዎችን ያከማቻሉ ይሄ ግልጥ ነው ዛሬ የሚያየን ነው ሩቅ አይደለም ለማለት ነው ዙሪያችን ያለ ነገር ነው ከዛ በጣም ይገርመኛል ቅድስና የላቸው ማለት በጣም ጨካኞች ናቸው ሲጨክኑ አይን የላቸውም እርቅም አይሰሙም ይህንን ስዘረዝርላችሁ ይሄ ሩቅ ያለውን ሰው እንዳታስቡ ይሄ አለ ቅድስና የላቸውም ርቃ አይሰሙም ችኩሎች ናቸው ትቢተኞች ናቸው ይዘረዝራል እና ይሄ አያስጨንቅም ሰው የጌታን ስም በአንደበቱ እየጠራ ጨካኝ ሲሆንባችሁ እግዚአብሔርን ሳይወድ ሲቀር ቃሉን እየተናገረ ተግባራዊ ህይወት ስታጡበት በጣም ትደነግጣላቸው ይሄ ብቻ አይደለም እነዚህ ሰዎች ሴቶችን ይማርካለዋል ሴቶችን ይማርካሉ ምን አይነት ሴቶችን እነዚህ ሴቶች ተዘርዝረዋል ኃጢአታቸው የተከመረባቸው ይላቸዋል ከዛም ባሻገር ደግሞ በልዩ ልዩ ምኞት ይወሰዳሉ ከዛም ደግሞ እየተማሩ እውነትን ወደ ማወቅ አይደርሱም ሁልጊዜ ይማራሉ እዛው ናቸው ማለት ነው በእርግጥ ሴቶቹ ብቻ አይደሉም ወንዶችም የዚህ ችግር ሰለባ ናቸው ዛሬ የምነዛ ነው ሰው እውነትን እየተማረ እውነትን ወደ ማወቅ አልደረሰ በጣም አደገኛ ነገር ነው ምክንያቱም የእግዚአብሔር ፍቃድ ሰው እንዲድን ብቻ አይደለም እውነትን ወደ ማወቅ እንዲደርስ የእግዚአብሔር በጎ ፈቃድ ነው ሰው ለማወቅ ወይም እውነታን ለማወቅ መጀመሪያ መዳን አለበት ህይወትን መካፈል አለበት የዳነ ሰው ደግሞ እውነትን ወደ ማወቅ እየደረሰ ይመጣል ምክንያቱም የእግዚአብሔር እውነት ባህር ነው በጣም ሰፊ ነው ታውቁ አይጨረስም ስለዚህ እውነትን እያወቅን እንመጣለን ይሄ ብቻ አይደለም ጌታ ምንደነገረን እውነትን ብታውቁ እውነት አርነት ያወጣቸዋል ብለውናል አርነት ደግሞ ብዙ ነው እኛ ከአጥያት ብቻ አይደለም አርነት ነፃ ያወጣ ነው ከብዙ ነገር ነፃ እንወጣለን ነፃ የሚያወጣን ደግሞ የእግዚአብሔር እውነት ነው ስለዚህ እነዚህ ሰዎች ወይንም ሴቶቹ እውነትን ሁል ጊዜ ማራሉ ግን አይደርሱም አያውቁም የነዚህ ሰዎች መጠቀሚያ ናቸው አደገኛ ነው ወንዱም ሴቱም የዚህ ሰለባ ይሆናል ይሄ ብቻ አይደለም እና እነዚህ ሰዎች እውነትን ይቃወማሉ እውነትን ይቃወማሉ በምን ታምር በሚመስል ስራ ታምሩ እውነተኛ ላይ ሆን ይችላል አንዳንዴ በጌታ ስም ሊደረግ ይችላል እውነትን ይቃወማሉ እንዴት እያኔስና እያን በሬስ ያን ሙሴ እንደተቃወሙት እነዚህ ሰዎች ከአምር የሚመስል ነገር በማድረግ እውነትን ይቃወማሉ ግን የእግዚአብሔር ቃል በግልጥ እንደተናገረው እነዚህ ሰዎች ሞኝ ናቸው ብሏል ምናልባት የሚታየው ነገር ሁሉ እግዚአብሔራዊ ነው ብለን እንዳናስብ ሐዋርያ ጳውሎስ በዚህ መልእክት ላይ በግልጥ ይነግረናል ማለት ነው ስለዚህ ይሄንን እወቅ ነው ይሄንን ማወቅ አለብን የመጀመሪያው ነገር ማለት ነው እግዚአብሔር ነገሮችን እንደሚያይ ማየት መረዳት መቻል አለብን ይሄንን እወቅ ይሄንን ያደርጋሉ ሐዋርያው በሌላ ክፍል በሁለተኛ ተሰሎንቄ ምዕራፍ ሁለት ላይ ከዚህ ጋር ተያይዞ አንድ ነገር ይነግረናል ሁለተኛ ጢሞቴዎስ ምዕራፍ ሁለት ቁጥር ዘጠኝና አስር ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራትና ሁሉና በምልክቶች በሐሰተኞችም ድንቆችም በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው ይላል ማለት የአመፅ ሚስጢር አሁን እየሰራ ነው ይሄ የአመፅ ሚስጢር ይሰራል ግን የሚሰራው እንደ ሰይጣን አሰራር ነው ታምራት ያደርጋል ምልክት ያደርጋል እና የእሱ ይሄንን ምልክት ማድረግ ሰዎቹ ለዚህ አመፃ ተላልፈው እንዲሰጡ ነው ይላል ሐዋርያው በግልጽ ምክንያቱም ሰዎቹ የእግዚአብሔርን እውነት ሰምተው ለእግዚአብሔር እውነት መሸነፍ አልቻሉምና እና የአመፅ ሚስጢር ይህንን ይሰራል ነው ስለዚህ በዚህ ዘመን መጨረሻ የአመፅ ሚስጢር ይሰራል በታምራት በድንቆች በታምራትና በልዩ ልዩ ስራዎች ይህንን ያደርጋል ይህንን ማወቅ አለብን ማለት ነው ሀሳቡ እንንቃ ነው መለወጥ ባንችልም ግን እንወቀው ምክንያቱም የሚሻሻል ዘመን የሚለወጥ ዘመን የለም ይሄ ዘመን የሚለወጠው ዘመን ለዋጩ ጌታ ሲመጣ ብቻ ነው ይሄንን ማወቅ አለብን ልባችን እንዳይሸብር ማለት ነው ልባችን እንዳይፈራ ይሄንን ማወቅ አለብን ሁለተኛው ጋር ልምጠ ሁለተኛው ይሄንን ካወቅን በኋላ የመጀመሪያው ነገር ካወቅን በኋላ ቀጣዩ እርምጃችን ምንድን ነው ሀላፊነት ሀላፊነታችን ምንድን ነው ከነዚህ መራቅ ነው ባጭር ቃል ቁጥር አምስት የአምልኮት መልክ አላቸው ሀይሉን ግን ክደዋል ካለ በኋላ ከነዚህ ደግሞ ራቅ በቃ የአምልኮ መልክ አላቸው የእግዚአብሔር ህዝብ አይደለም እንዳንል ይኸው የአምልኮ መልክ አለው ክርስትናው እንደዛ ነው መልክ አለው በሚታይ ደረጃ ማለት ነው ግን ኃይል የለውም የእግዚአብሔር መንፈስ የማይሰራበት ነው ዝም ብሎ መልክና ስም ብቻ ነው ስለዚህ ከነዚህ ደግሞ ራቅ ራቅ ማለት በሀሳ ብቻ አይደለም በአካልም ጭምር መለየት ያስፈልጋል ሐዋርያው ይህንን ራቅ የሚለውን ቃል ምዕራፍ ሶስት ላይ ብቻ አይደለም ያነሳው ምዕራፍ ሁለት ላይም ይነግረዋል የጌታን ስም የሚጠራ ሁሉ ከምን ይራቅ ከአመፅ ይራቅ ጌታ ለሱ የሆኑትን ያውቃል ምንም እንኳን ብልሽት ቢበዛም እኛ ባይናችን ማየት ባንችልም በሰማያት ያለው ጌታ በጎቹን ያውቃል በዋሻ ቢሆኑ በዶር ቢሆኑ የት ውስጥም ቢሆኑ ቢያመልኩት ጌታ የእሱ የሆኑትን ያውቃል ይሄ ተስፋ ነው ሁለተኛውስ የጌታን ስም የሚጠራ ከአመፅ ይራቅ እዛ ክፍል ያመፅ የተባለው የስተት ትምህርት ነው ሃይሜኖስ እና ፊሊጦስ የሚባሉ ትንሣኤ ሙታን ካሁን በፊት ሆኗል እያሉ የሚያስተምሩ አንዳንድ አደገኛ አስተማሪዎች ነበሩ ስለዚህ የጌታን ስም የሚጠራ ከዚህ ራቅ እዚህ ጋር ደግሞ ከሀሳባቸው ብቻ አደለም ከተግባራቸውም ጭምር መራቅ ያስፈልጋል አደገኛ ስለሆነ ስለሚያበላሹ ማለት ነው ስለዚህ ይህንን ካወቅን ይህንን ከተረዳን ቀጣዩ ኃላፊነታችን ምንድን ነው መራቅ ነው ሐዋርያው በአንደኛ ቆሮንቶስ ምዕራፍ 15 ላይ እንነገረን ክፉ ባለንጀርነት መልካሙን አመል ይለውጣልና በግልጥ ቋንቋ ስለዚህ ይህን እናደርጋለን ባጭር ቃል ማለት ነው ወደ ሶስተኛው ልምጣ ሰፋ ያለው ሀሳብ እዛ ጋር ስለሆነ ማለት ነው ሶስተኛው ምንድን ምንድነው እናውቃለን ጥሩ ከዛም ደግሞ እንርቃለን አዎ ሶስተኛውና ዋነኛው ሀሳብ በዘመን መጨረሻ ያለን እኛ ቀጣዩ ኃላፊነታችን በእግዚአብሔር ቃል ጸንቶ መኖር ነው ሌላ አማራጭ ልን በእግዚአብሔር ቃል ጸንቶ መኖር ይሄንን አስጨናቂውን ዘመን ይሄንን ክፉ ዘመን ልብ የሚሰብረውን ልብ የሚያውከውን ረፍት የሚነሳውን ይሄንን ክፉ ዘመን ልንሻገር የምንችልበት ትልቁና ዋነኛው መፍትሄ እግዚአብሔር ቃል ነው ሰው ያለ እግዚአብሔር ቃል ይህንን ክፉ ዘመን መሻገራችን የእግዚአብሔር ቃል ብርሃን ስለሆነ ማለት ነው የሰማችሁኝ ነው የእግዚአብሔር ቃል ብርሃን ነው ጨለማን የሚገልጥ ብርሃን ነው መንገዳችንን የሚያቀና ብርሃን ነው የእግዚአብሔር ቃል ስለዚህ በእግዚአብሔር ቃል ጸንቶ መኖር ሶስተኛውና ዋነኛው መፍትሄ ነው አውቀን ተለይተንም ይሄንን ደግሞ ችላካል ነው በጣም አደገኛ ነው ስለዚህ በእግዚአብሔር ቃል ጸንቶ መኖር ዋነኛውና ዋነኛው መፍትሄ ነው አንድ ክፍል በዚህ ክፍል ላስታውሳችሁ በዕብራውያን መልእክት መራፍ አራት ላይ ስለ እግዚአብሔር ረፍት ይነግረናል ከቁጥር አንድ ጀምሮ የሰንበት ረፍት ለእግዚአብሔር ህዝብ ቀርቶላቸዋልና እያለ ስለ እግዚአብሔር ረፍት ያብራራል እግዚአብሔር ለእኛ በልጁ ዳግመኛ ለወለደን ህይወቱን ለሰጠን መንፈሱን ላካፈለ ለኛ እግዚአብሔር ወደፊት ረፍት አዘጋጅቷል በእርግጥ ይህንን ረፍት በመዳን ጀምረናል በወንጌል ሰላም አግኝተናል በወንጌል ነብሳችን አርፏል ግን ደግሞ ያረፈ ለማረፍ ይኖራል ለማረፍ ይሄዳል ረፍታለን መጨረሻ ላይ ታዲያ እግዚአብሔር አዘጋጀልን ወደ ረፍት ስፍራ እንድንገባ ወደ ሰንበት ረፍት እንድንገባ እግዚአብሔር ከሰጠን ዋነኛ መሳሪያ ቃሉን የእግዚአብሔር ቃል ቃሉ እግዚአብሔር የሰጠን ነው ወደዛ እንድንገባ ምክንያቱም የእግዚአብሔር ቃል በእኛ ህይወት ሁልጊዜም ስራ ስላለው ማለት ነው እያጠመን እየቀደሰን እያስተካከለን ወደዛ ወደ ረፍት ስፍራ እንንገባ ያደርጋል የእግዚአብሔር ቃል ዋናው ነገር ነው ማለት ነው ስለዚህ ስለ እግዚአብሔር ቃል ባህርያት ነው እዚጋ የምናገኘው ከቁጥር 13 ጀምሮ እስከ 17 ባለው ማለት ነው ነገር ግን ቅድም እንዳልኳቸው ይኸው ቁጥር 13 ላይ ደገመው ነገር ግን ክፎች ሰዎችና አታላዮች እያሳቱና እየሳቱ በክፋታቸው የባሱ ይሄዳሉ አለ ይህንን ወቅ ግን አንተ ግን በተማርክበትና በተረዳበት ነገር ጸንተ ኑር ከማ እንደተማርከው ታውቃለህና ካለ በኋላ ከህፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳት መጽሐፍትን አውቃለና ይላል ምንድ ነው በአጭር ቃል የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ ነው ነው አሰቡ ይሄ የእግዚአብሔር መንፈስ ያለበት መጽሐፍ የመጀመሪያው ጥቅሙ ለመዳን ነው ምክንያቱም ከህፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻፍትን አውቃህልናስለሚል ማለት ነው የእግዚአብሔር መንፈስ ካለበት መጽሐፍት ውስጥ ዋነኛው ጥቅም መዳን ነው መጽሐፍ ቅዱስ እኛን ከአዳኛችን ጋራ የሚያገናኝን ነው አገናኝ ድልልይ ነው ሰው በመጽሐፍ ቅዱስ ባይድንም መጽሐፍ ቅዱሱ ግን ወደሚመራው አቅጣጫ በመምጣት ሰው ይድናል መጽሐፍ ቅዱስ አዳኙ ማን እንደሆነ ይነግረናል ከምን እንደምንድን ይነግረናል እንዴትም እንደምንድን የእግዚአብሔር ቃል በደንብ አድርጎ ያብራራልናል ለዚህም አንድ ክፍል አስታውሳችሁ በዮሐንስ ወንጌል ምዕራፍ አምስት ቁጥር 39 ላይ ጌታ ፈሪሳውያንን ሲናገር እንዲህ አለ እናንተ በመጻሕፍት የዘላለም ሕይወት ያላችሁ ይመስላቸዋል አለ ነገር ግን እነሱ ስለ እኔ የሚያወሩ ናቸው ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል ህይወት የሚገኘው ህይወት ወደ ሆነው ጌታ በመምጣት ነው ሰው መጽሐፍ ቅዱስን በእግዚአብሔር መንፈስ እርዳታ ካነበበ በእርግጠኝነት አዳኙን ያገኘዋል መጽሐፍ ቅዱስ አዳኙ ኢየሱስ ብቻ እንደሆነ ይነግረናል መዳንም በሌላ በማንም የለም እንድንበት ዘንድ ለሰዎች ተሰጠ ከሰማይ በታች ሌላ ስም የለምና ስለሚል ማለት ነው ይህንን መንገድ የሚጠቁመን የእግዚአብሔር መንፈስ ነው የእግዚአብሔር ቃል ነው ግን የእግዚአብሔርን ቃል ግን ደግሞ እንድንረዳ ጌታችን ኢየሱስ ክርስቶስ አእምሯችን መክፈት መቻል አለበት እግዚአብሔር የተባረከ ይሁን ኢየሱስ አእምሮን ይከፍታል ምክንያቱም በሉቃስ ወንጌል መራፋ 24 ላይ እንደተጻፈው መጽሐፍትን ያስተውሉ ዘንድ ምን አደረገላቸው ከፈተላቸው ይላል ኢየሱስ መጽሐፍትን ብቻ አይደለም የሚከፍተው አእምሮንም ጭምር ይከፍታል አንድ መትንም ይከፍታል ስሙ የተባረከ ይሁን ሁለተኛው ሁለተኛው የእግዚአብሔር መንፈስ ያለበት መጽሐፍ ሁለተኛው ጥቅሙ በሁሉ ረገድ የእግዚአብሔር ቃል ይጠቅማል ለመድን ብቻ አይደለም። ምክንያቱም ሐዋርያው ጳውሎስ ጢሞቴዎስን ምዕራብ 3 ቁጥር 1 ራ ላይ የነገረው ያንን ነው የእግዚአብሔር ሰው አለ ለመልካምና ለበጎ ስራ ሁሉ የተዘጋጀ የሆን ዘንድ አለ እነዛ ሰዎች ይገርመኛል ቅድም ያነበኩት ክፍል ላይ እግዚአብሔርን አይወዱም መልካም የሆኑ ነገር አይወዱም የእግዚአብሔር የሆኑ ሰዎች ግን እግዚአብሔርን በመምሰል ይኖራሉ እግዚአብሔርን ይወዳሉ እና እግዚአብሔር ሰዎች ለመልካምና ለበጎ ስራ ሁሉ የተዘጋጁ የሆኑ ዘንድ ቅዱሳት መጻሕፍት ያስፈልጋሉ ለምሳሌ ለምን ለትምህርት ትምህርት በጣም ያስፈልጋል ይህንን ክፉ አስቸጋሪን ዘመን ለማለፍ የመጀመሪያው ጥቅም ትምርት መማር ነው መማር ያሳድጋል እግዚአብሔርን ወደ በምሳሌ ህይወት እንድንጓስ ያደርጋል ትምህርት ትክክል ለሆነው ነገር ማለት ነው በአንደኛ ጴጥሮስ ምዕራፍ ሁለት ላይ እንደተጻፈው ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ምን በሉ በመዳን ማደግ ይኖራል ማለት ነው መዳን ያድጋል እና ተንኮል የሌለበትን የቃልን ወተት ተመኘዋል። ምክንያቱም የእግዚአብሔር ቃል ተንኮል የለበትም የሰው ሀሳብ የለበትም የሰው ፈጠራ ነገር የለበትም ቃሉ የእግዚአብሔር ነው እና ይሄ ተንኮር የሌለበት የእግዚአብሔር ቃል ያሳድጋል ወዴት ወደ መዳን ክርስቶስን ወደ መምሰል ህይወት ዓለም እንድንጠላ ይሄ ዝም ብሎ መልክ የሆነውን ክርስትና አልፈን በእርግጥ ክርስቶስ ኢየሱስን እየመሰልን እንድንኖር ያደርጋል እንደ ሐዋርያው ምን አለ ልንገራችሁ በዚህ ዓለም ላይ በልይነት መኖር ዋጋ ያስከፍላል በልይነት መኖር ጨለማን በመግለጥ ክፋትን በመግለጥ የሚመላለሱ እግዚአብሔር ልጆች ዋጋ ይከፍላሉ ምክንያቱም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ አሳዳጁ ማንም ላይ ይችላል ምን አለባት አጠገብ ያለውም ሊሆን ይችላል የአምልኮ መልክ ያለው ኃይሉን ኔካደ ማህበረሰብ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱትን ያሳዳሉ እና ዋጋ እንከፍላለን ማለት ነው ስለዚህ የእግዚአብሔር ቃል ለትምህርት ትክክል ለሆነው ነገር ማለት ነው ለእድገት ሁለተኛ ለተክሳት ተክሳት ያስፈልጋል ማለት ትክክል ላለው ነው ነገር ማለት ነው ቅድንብያቸው ያለው ይሄንን አስጨናቂውን ዘመን ለማለፍ መገሰጽ ያለበት ክፍል መገሰጽ አለበት አናደግ ስሳጤ ላንወድ እንችላለን ግን ጳውሎስ ጢሞቴዎስ እንዳለው ገስጽ ዝለፍ ምከር ነው ያለው የእግዚአብሔር በነገራችን ላይ ግለሰቡ ሰባኪ አለም የራሱ ቃል የለውማ ቃሉ የእግዚአብሔር ነው የእግዚአብሔርን ቃል ስንማር ወይ ተግሳጽ ሊሆን ይችላል ወይ ምክር ሊሆን ይችላል ወይ ማጽናናት ሊሆን ይችላል ስለዚህ የእግዚአብሔር ቃል ለተግሳጽ መገሰጽ ያለበት መገሰጽ አለበት ቃሉ ነው የሚገስጸው ሊወጋ ያለው ነገር ይወጋላል ምክንያቱም የእግዚአብሔር ቃል ይህ አለ የሚሰራ ነፍስና መንፈስን ጅማትና ቅልጥምን እስኪ ላይ ድረስ የወጋል አለ የልብን ሐሳብና ስሜት ይመረምራል ማንም ከእግዚአብሔር ቃል ውጭ አደለም የእግዚአብሔር ቃል በቃ እኛን በእግዚአብሔር ፊት ያጋልጠናል ባጭር ቃል ሰውን በእግዚአብሔር ፊት የሚያጋልጠው የእግዚአብሔር ቃል ነው ሰው ከእግዚአብሔር ቃል ውጭ አይደለም እንኳን የተገለጠውን አይደለም ያልተገለጠው ልባችን ውስጥ ያለውን ክፋት ያጋልጣል ስለዚህ ይህን ጊዜ ምን ያደርጋል የእግዚአብሔር ቃል ይገስጻል ማለት ነው ምክንያቱም የጌታ እንደሆንን ቀጥ ብለን ድንሄድ ማለት ነው ሳንጣመም ሳንወላገድ ወዲም ወዲም ሳንል ማንም እንደዚህ ሳያሽከረከረን ቀጥ ብለን መንገራችን ይዘን እንድንቀጥል የእግዚአብሔር ቃል ተክሳጽ ያስፈልጋል ትምህርት ተክሳጽ ተክሳጽ ያስፈልጋል ከዛስ ልብ ለማቅናት አለ ልብ ለማቅናት ማለት ምን ማለት ነው እንዴት መስተካከል እንደሚቻል መፍትሄው እዚህ ላይ ነው ያለው በአጭር ቃል ማለት ልብ ልብ መቅናት አለበት ቅድም እንዳልኳችሁ ልብ የሚያዝ ነገር ብዙ ነገር አለ ብዙ አንዳንዴ ቅድም እንዳልኳችሁ እውጭ ያለው ችግር የለውም በእኛ አእምሮ የፈረንባቸው ከደህንነት ሩቅ ናቸው ብለን የፈረንባቸው ሰዎች ምንም ቢያደረጉ ምንም ላይገርመን ይችላል ኦረዲ እነሱ አልዳኑ ብለን ስለምናስብ ግን ዳነ ብለን የምናስበው ጋር ደግሞ ቅድም የዘረዘርናቸው ነገሮች ስናይ ልባችን በጣም ይደነግጣል ልብ ይዝላል እና ይህን ጊዜ በቃሉ ልባችን መቅናት አለበት እንደገና በቃሉ ትንሣኤ ማግኘት አለበት ማለት ነው ቃሉ ነው ትንሣኤ የሚሰጠን ቃሉ ነው ተስፋ የሚሰጠን በቃሉ ጊዜ ልባችን መቃጠል አለበት አለበለዛ ይህንን ዘመን ማለፍ አንችልም በእርግጠኝነት እንዴት እንደሚያቀን አላሳያችሁ ጌታ ዮሐንስ ወንጌል 13 ላይ ጌታ የደቀ መዛሙርቱ እግር እያጠበ ጴጥሮስ አታጥበኝም አለው ነው አው እሺ ካላጠብኩ ከኔ ጋር ድል የለም አለው ጌታ ሆይ እነሱ ኮንም አይቻልም በቃ እጀን ብቻ አይደለም እና እግሬንም ጭምር ራሴንም ጭምር እጠብ አለው እና ጌታ ምን አለው ካላጠብኩ ከኔ ጋር ምን የለህም አለው ድል የለሁም አለው ነገር ግን አሁን አታስተውልም አሁን አታውቅም አለ በኋላ ነው ይገባ አለ እውነትም ገባው ጴጥሮስ ዛሬም ጌታ ኢየሱስ ክርስቶስ እኮ አዎ ያኔ ዛሬ ሁለት ሺህ ዓመት በመስቀል ላይ ባፈሰሰው ደም ለዘላለም ቢያጥብንም ለዘላለም ቢቀድሰንም ዛሬም በእግር ዙፋን ቀኝ ተቀምጦ ቃሉ ልኮ እያጠበን ነው አሜን እናንተ ካልገባችሁ በዚህን ሰዓት በቃሉ እየታጠብን ነው ማን ነው እያጠበ ያለው አጣቢው ጌታ በአጭሩ መንፈሳዊ ሻውር እየወሰድን ነው ማለት ነው አሜን አልገባችሁም ሻወር እየወሰድን ነው እና ጌታ ቃሉ ልኮ ምን እያደረገ ነው እየቀደሰ ነው አሁን ምስራው ነገር አይገባህም አለው ካላጠብኩማ ከኔ ጋር አድል የለህም የታጠበ እግሩን ከመታጠብ ሌላ አያስፈልገውም አለ ለምን ሁለንትናው ንጹህ ነውና አዎ በጌታ ደግሞ ሁለንትናችን ንጹህ ነው መንፈሳችን ንጹህ ነው አእምሯችን ንጹህ ነው ክስ የለበትም በጌታ አደም የታጠበ ግን እግራችን መታጠብ አለበት እግር ደግሞ ምንድነው አካሄድ ነው እግራችን እለት እለት ይቆሽሻል ያድፋል እና ይህን ጊዜ የእግዚአብሔር ቃል ያስፈልጋል የእግዚአብሔር ቃል ያጥበናል ልባችንን ያቀነዋል ያነቃቀዋል ማለት ነው ስለዚህ ወዳጆች ቃሉን ውደዱ ከእግዚአብሔር ቃል ውጪ ልንገራችን ምርጫ የለንም ምርጫ የለንም ወደርንም ጠላን እምነት እሱ ነው ይህንን በዚህ ዘመን ያለውን ክፉ ትምህርት በነገራችን ላይ ሰዎች ይሄ ባህር የታየባቸው ሌላ በምንም አለም በትምህርት ነው ጨካኝ የሆኑት ቅድስና የሌላቸው እግዚአብሔርን የማይወዱ ተላን የሚወዱ የሆኑት በትምህርት ነው ምክንያቱ ምን አላ ጴጥሮስ ማኑ ሐዋርያ ጳውሎስ መራፍ አራት ላይ በመጨረሻው ዘመን በኋላኞች ዘመናት ማለት ነው መንፈስ በግልጥ እንዲህ አለ ምን አለ አንዳንዶች የሚያስቱ መናፍስትንና በውሽተኞች ግብዝና የተሰጠውን የአጋንን ትምህርት እያደመጡ ሃይማኖትን ይክዳሉ ነው ያለ ትምህርት ምክንያቱም ከየትኛውም ትምህርት በስተጀርባ ያለው ምንድ ነው መንፈስ ነው ከጤናማ ትምህርት በስተጀርባ ያለው የእግዚአብሔር መንፈስ ነው ምንም ጥያቄ የለውም ጌታም ብሎናል ቃሉ መንፈስ ነው ህይወት ነው የእግዚአብሔር ቃል መንፈስ ከሆነን ህይወት የሆነናል ያሳድገናል ይቀድሰናል ያበረታናል ያጎለምሰናል ሩጫችን በትግስት እንድንሮጥ ያደርጋል ግን ከዚህ ተቃራኒ የሆነ ትምህርት ካገኘን ከዛ ትምህርት በስተጀርባ ያለው አጋንንት ነው ሰው ውስጥ የሰ ትምህርት ከገባ ሰይጣን ይገባል እና ህይወትም እንደዛ ነው ምክንያቱም ከየትኛው ከምንኖረው ህይወት ጀርባ ያለው ሀሳብ ነው ሰው ሀሳቡን ይኖራል ሀሳቡን ይናገራል ስለዚህ ጤነኛ ሀሳብ ካለ ጤነኛ ህይወት ይኖራል የተበላሻ ሀሳብ ካለ የተበላሻ ህይወት ይኖርሃል በቃ አለቀ ስለዚህ ምን መሆን አለበት ዕለት ዕለት አእምሯችን በእግዚአብሔር ቃል መታደስ አለበት ሁልጊዜ ማለት ሮሜ 12 እንደነገረን በአእምሯችሁ በልቦናችሁ መታደስ ተለወጡ እንጂ ይህንን አለማትም ሰሉ መታደስ ሁልጊዜ ነው ሁልጊዜ ዴሊ ማለት ነው እንደ ማርያም ሆን ነው በጌታ ስር ሆኖ መገኘት እንደ ማርታ አይደለም አዎ ማርታ ለጌታ ብላ ደክማለች ለጌታ ብላ ታገለግላለች አዎ ምደክም እኮ ለጌታ ነው እንጀራ ይጋገረችው ወጡን ምስራው ለጌታ ነው ግን ማርያም ምልጥ ነበረች ከእንጀራው ከወጡ ተለይታ ቁጭ ብላ በጌታ ስርውና የጌታን ቃል ሰማች እና ማርታ ጌታ ሆይ እኔ ስደክም ግዳይ ሆይ ምናምን አለች አይ ማርታ በብዙ ስደክም ያለ የሚያስፈልገው ጥቂት ነው በቃ ተይና ነው ያላት አይልም ግን ኔ ጨመርኩት እሺ እንደዛ ነው ለማለት ነው ስለዚህ በአጭር ቃል ምን እያልኩ ነው ለጌታ በላችሁ ከመስደትሙ ከጌታ ጋር የምታደርጉት ነገር ይበልጣል በቃ ሁላችን ለጌታ ብለን እንደክማለን አዎ መድከም ይገባል ግን ከሱ ጋር የምናሳልፈው ጊዜ ይበልጣል እና ይሄ በምን ይገለጣል በቃሉ ነው በቃ ቁጭ ብሎ ጽሞና ጊዜ ወስዶ ቃሉን ማጥናት የመጀመሪያው የመጀመሪያው መፍትሄ ነው ንገራችሁ ቃል ከሌላችሁ ይሄንን ዘመን አትሻገሩም በግልጽ ነው መነገራችሁ ቃል ከሌላችሁ ትምህርት ከሌላችሁ ለገዛ ጥቅማችሁ ስትሉ ተማሩ ማንም እንዳይነቀንቃችሁ ሐዋርያው በኤፌሶ መልት ምራፍ አራት ላይ ዝም ብላችሁ ህጻናት እየሆናቸው አትገመገሙ አለ በነገራችሁ መፍገምገም ብቻ መንሳፈ ሁለ መንሳፈ አየር ላይ በተለይ የዚህ ዘመን ክርስትና እነዛ ነው አየር ላይ ትንሳፈፈ ነው ስር የለውም እና ያም ያም ይስበዋል ማለት ነው ወዳጆቼ ከመንሳፈፍም እንድንተርፍ ከመፍገምገምም እንድንተርፍ መፍትሄው የእግዚአብሔር ቃል ነው ለቃሉ ጊዜ እንስጥ በቅ ይሄ ነው መፍትው ስለዚህ ልብንም ለማቅናት የመጨረሻውስ በጽርቅም ላለው ምክር ማለት እንዴት ትክክል ሆኖ መቆየት እንደሚቻል ቃሉ ይነግረናል በጽርቅ ላለው ምክር ማለት እንዴት ትክክል ሆኖ መቀየት መቆየት እንደሚቻል እንዴት ትክክል ሆኖ መሄድ እንደሚቻል አንዳንዴ ዛሬ ያለን ብርታት ነገ ላይኖር ይችላል ነገ ላይኖር ይችላል ግን ሁልጊዜ በትኩስ ኃይል በጌታ ፊት እንድንኖር በጽድቅም ያለው የእግዚአብሔር ምክር ያስፈልገናል ዛሬ ብቻ አይደለም ትክክል መሆን ያለብን ነገ መሆን አለብን ጌታ እስኪመጣ ድረስ ማለት ነው ለዚህ ደግሞ የእግዚአብሔር ቃል ኃይል ያስፈልገናል በጸጋው ዙፋን ፊት ሁልጊዜ መቆም አለብን የዛሬ ባጀት ያስፈልገናል ለነገ ደግሞ ነገ ያስፈልገናል ባየት በየቀን ነው የሚለቀቀው በጸጋው ፊት መቆማችን ጌታ ሲናገረን ጆሮችን ከፍተን መስማታችን እነዛ ነው ጥቅሙ በጽርቅም ላለው ምክር ይጠቅማል እንዴት ትክክል ሆኖ መቆየት እንደሚቻል የሚነግረን የእግዚአብሔር ቃል ነው ወገባችን የታጠቀ መብራታችን የበራ ሆኖ እንዲቀጥል የእግዚአብሔር የጽርቅ ቃል ምክር ያስፈልጋል ቃሉ የጽርቅ ቃል ነው የህይወት ቃል ነው የበረከት ቃል ነው ይሄ ያስፈልጋል ቅዱሳን ከዛስ እየጨረስኩ ነው ይሄንን ካሟላን በኋላ በጣም ይገርመኛል ይሄንን ካሟላን በኋላ ሶስተኛው የእግዚአብሔር ቃል ስራ ምንድን ነው ለመልካምና ለበጎ ስራ የተዘጋጀን እንድንሆን ያደርጋል ማለት ነው ለመልካም እና ለበጎ ስራ ባጭሩ ቃል ምንድነው ነው ቅዱሳንን ለአገልግሎት ያዘጋጃል የእግዚአብሔር ቃል ከቆምን በኋላ ማለት ነው በመልካም ስራ ለበጎ ስራ የተዘጋጀን እንድንሆን በቃ ሬዲ እንድንሆን ምክንያቱም እኛ ሄዳን ነው ለመልካም ስራ ነው መልካም ስራ አያድንማል እንጂ መልካም ስራ ያስፈልግም አላለም ሰማች ነው አዎ ምክንያቱም ክርስቶስን የሚቀድም ክርስትና የለም ክርስቶስ ይቀድማል ወይንም በሌላ ቋንቋ ልንገራችሁ ለክርስቶስ ከመኖር በክርስቶስ መኖር ይቀድማል አሜን ያ ለክርስቶስ ከመኖር ምክንያቱም ለክርስቶስ መኖራችን በምን ይገለጣል በመልካም ስራ በጽድቅ በቅድስና ይገለጣል አዎ ግን ለክርስቶስ ብለን ከምናደርገው ነገር ይልቅ ወይም ለክርስቶስ ከመኖራችን በፊት መጀመሪያ በክርስቶስ መኖር አለብን በክርስቶስ መኖር ማለት በክርስቶስ ማመን ማለት ነው መጀመሪያ ግንዱ ላይ እንጣበቅ በቃ ህብረት እናርግ እንመነው እንዳን እንረፍ ይህን ካደረግ በእርግጠኝነት አንተ ውስጥ የገባው ህይወት ነው የዘላለም ህይወት ይባላል ማን የእግዚአብሔር ህይወት መዳን ማለት ሌላ ምንም አይደለም የእግዚአብሔርን ህይወት የተቀበል ነው መንፈስ ቅዱስ ነው እኛ ውስጥ የገባው ክርስቶስ ነው በእምነት በእኛ ውስጥ የገባው ታዲያ አንተ ውስጥ የገባው ህይወት አንተን ይለውጣል በቅ ደጋግሜ እናገራለሁ ዛሬም ነግራችኋለሁ ኃጢአት ሰውን እንዲህ ብልሽት ሽት ካደረገው ሰው እንዴት ወደቀ ካልን እዛ ፈጠረ ሶስት ላይ የምናነቧርን በቃ እንዲህ ብልሽት ሽት አድርጎት እግዚአብሔር ከፈጠረለት እግዚአብሔር በቃ ለሱ እንዲሆን አድርጎ ከሰራለት አላማ ውጪ እንዲሆን ያደረገው ኃጢአት ነው በቃ ክፋት ላይ ክፋት በደል ላይ በደል ግብረ ሰዶም ምን በቃ አመፃ ክፋት በቃ ሰው እግዚአብሔር መጨረሻ ላይ ሰውን በመፍጠሩ ምን አለ አዘነ እና ኃጢአት ሰው እንዲህ ካደረገ በጌታ በማመን ይዳንኛ እኛ ውስጥ የገባው ህይወት እንዴት አይለውጠንም እናንተ ህይወት ነው የገባው የዘለም የዘላለም ህይወት የዘላለም የተቀበለ ህይወት ይኖራል አለቅ ስለዚህ ለጌታ ከመኖር በጌታ መኖር ይቀድማል በጌታ ከሆንክ ለጌታ ትኖራለህ አለ ይሄ ነው ግልጽ ስለዚህ ቅዱሳን የዳንነው ለመልካም ስራ ነው መልካም ስራ ይገለጣል በእኛ ህይወት የእኛም ጥረት አደለም የእኛም ልፋት አይደለም የእኛም ትጋትም አደለም በእኛ ውስጥ የሚሰራው የእግዚአብሔር መንፈስ የእግዚአብሔር ጸጋ ነው ስለዚህ ለመልካምና ለበጎ ስራ ሁሉ የተዘጋጀን እንሆናለን ይሄንን ካደረግን እውነትም ማን ጋድ እንባላለን እንግሊዝኛ ሆነባችሁ የእግዚአብሔር ሰው ማለት ነው አሜን በነገራችን ላይ የእግዚአብሔር ሰው በብሉ ኪዳን ታይትል ነበረ ነቢያት የእግዚአብሔር ሰዎች ነው የሚባሉት አሁን አሁን ጥሩ እንጀራ መባያ ሆናለች በአዲስ ኪዳን ለሆነ ሰው የእግዚአብሔር ሰው ማኖፍ ጋድ ብለን ይህንን ታይትል መሰጥ አንችልም ይሄ ታይትል ለሁሉም የሚሰራ ነው እግዚአብሔር ይባረክ ይህ ሁሉ ሰው የእግዚአብሔር ሰው መሆን ይችላል አሜን ግን ኃላፊነት አላት ምን ቅር አላችሁ ይው ቃሉ ጊዜ ከሰጠን በቃሉ ከተመከርን ቃሉ ልባችን ካቀናው እለት እለት ከተማርን እና ደግሞ በቃሉ ከተገሰጽን ህይወታችን ከቀና እውነትም ማኖፍ ጋድ እግዚአብሔር ይመስገን በእንግሊዝኛ ሊቀጠል ይችላሉ ካበዛችሁት እና ይሄ ነው ስለዚህ ለመልካምና ለበጎ ስራ ሁሉ የተዘጋጅ እንድንሆን ያደርጋል የእግዚአብሔር ቃል ስለዚህ ወዳጆቼ እግዚአብሔር እንዲጠቀምብን ብን ትፈልጋላችሁ እግዚአብሔር በእኛ እንዲሰራ ትፈልጋላችሁ ይኸው በ እንምጣ ወደ ቃሉ እንምጣ እንመለስ ወደ ቃሉ ቀሉ ይብቃ ሹፈት ይብቃ ዳንኪራ ይብቃ ዝም ብሎ መንሳፈፍ ይብቃ ዝም ብሎ መልክ ብቻ ይብቃ እንምጣ ወደ እውነተኛው መንገድ እንምጣ ወደ ቃሉ እንምጣ በተለይ ይሄ ዘመን ትምህርት ጠል የሆነ ዘመን ነው ትምህርት ጠል ነው በቃ ትምህርት አይወድም ገና ትምህርት ሲጀመር እያለ ያዛጋል አረ የተመታ ይሁን በቃ ትምህርት ነው ወዳጅ የሚተክልህ የሚያንጽ ቃሉ ነው በቃሉ ላይ እንተከል ከተተከል ወዳጀ ንቅንቅ የሚያደርግ የለም አንድ ቃል አስታውሳችሁ ማቴዎስ ሰባት ላይ ጌታ አስተማረ የመንግስት ማየት ሚስል አስተማረ አስተማረ ቃሌን ሰምቶ የሚጠብቀው ቢኖር አለ በዚህ መሰላል በምን ቤቱን በአለት ላይ የሰራል ልባም ሰውን ይመስላል አለ እና ጎርፍ መጣ ከዛስ ነፋስም ገፋው ይል ትገፋ ላየ ግን ምን ል አለም አልወደቀም ለምን ቤቱን በአለት ላይ ሰርተዋልና ይሄ ነው በ ነፋሱ እንዳይጥልህ ከፈለግ ተገምገመ እንዳትወርቅም እንዳትንሳፈፍም ሚስጥሩ ምንድንነው በአለቱ ላይ ተተከል አለቱ ማን ነው ቃሉ ነው ክርስቶስ ነው ተጠቀል በሱ በቅ ምርጣ ነው በቅ ሌላ ምንም የለን ቃሌን ሰምቶ የማይጠብቀው ቢኖር ግን ባሸዋ ላይ የሰራን ሰነፍሰው ሰው ይመስላል ከዛ ያው መከረኛው ጎርፍ መጣ ከዛ ንባሱም መጣ ከዛ ወደቀ ወደቀ ብቻ አይደለም አወዳደቁም ምን ሆነ የከፋ ሆነ ነው የሚለው ወዳጆቼ ይሄ ትምህርት ልባችን ሊይዘው ይገባል በቃ ምርጫ የለንም በጌታ ትምህርት ላይ እንተከል ዘመኑን እንወቀው የምታዩት ነው ይህን መለወጥ አንችልም እኛ በፍጹም አይለወጥም እየባሰ ነው መሄደው ልንገራቸው እየባሰ ነው መሄደው እኛ ወንጌል የምንሰብከው ዘመን ለመለወጥ አይደለም ሰው ለመለወጥ ነው እግዚአብሔር ይባረክ ሰዎች ተለውጠ እግዚአብሔር መንግስት ዜጋ እንዲሆኑ እንጂ ወንጌል የምንሰብከው ዘመን ለመለወጥ አይደለም ዘመን ለዋጭማ ኢየሱስ ይመጣል ሁሉን በጽርቅ ሊገዛ ጌታ ይመጣል የአንድ የምኛ ከእሱ ጋር በክብር እንገለጣለን ጽድቅና ሰላም የሰፈነባት የእግዚአብሔር መንግስት በመዚቷ ላይ ትገለጣለች ክብር ለእግዚአብሔር ይሁን ያኔ ነው የእኛ ዘመን ያኔ ዘመን ይመጣል ከመሲው ጋር እንገለጣለን ከእሱ ጋር እንነግሳለን ለዘላለም ከእሱ ጋር እንገዛለን ስለዚህ እኛ ምን እናደር እስከዛ እንወቅ ቀንንቃ ዝም ብሎ እኛ ምን የኛ ማንቂያ ደወል የእግዚአብሔር ቃል ነው ስሙ ይባረግ ስለዚህ በቃሉ መንቃት ያስፈልጋል በቃ ንቁ በቃሉ ዙሪያውን በቃ እንደ ቃሉ ማይክሮስኮፓቹ የእግዚአብሔር ቃል ይሁን በቃ ቀላ ነው ከዛ በኋላ ትመተዋለ ካወክ በኋላ ተለይ ምን ታደርጋለ እዛ አንድ አባባል አለ ጨው ወንዝ ሄዶ ውሃ ልቅዳ ብሎ ሄደ ይባላል እና በስላም ተመለሰ አልተመለሰም የኛ ሜት እንደዛ እንዳይሆን ተጠቀቁ ራሳችሁን ጠብቁ ለሌላው መትረፍ የምችሉት እናንተ ስትቆሙ እና ይሄንን እንድናድረግ የእግዚአብሔር ጸጋ ይርዳን አምላካችን ሆይ ክብር ለአንተ ይሁን እግዚአብሔር ሆይ በዚህ በሚያስጨንቀው ዘመን ለአንተ ተለይተን እንደ ቃልህ በመኖር በቅድስና ቀንንም በማስቸኮል ጨውና ብርሃን በመሆን ጌታዊ በፊት እንድንመላለስ ጸጋ በነገር ሁሉ ይርዳን ሁሉ ሲሆን ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን